ስ ጀጅ አላደርግም ምክንያቱም ትልቅ በለና እናንተ እዩ በቃ የስ ከኛ ባህል ከኛ ስርዓት ከኛ ወግ ከኛ ምናምን ወጣ ያለ ነው ከአንቺ ጋር ሲሆን በአንድ ሻት ስክርላይሽቶችና እየመጡ እየበሉ ምናምን ነገር ይዘው ሰላም ሰላም የዩቲዩብ ተከታታዮች ደግሞ ዛሬ ይዤላችሁ መጣሁት ሌላም ሪአክሽን ቪዲዮ ሲሆን ሙዚክ ቪዲዮ ሪአክሽን ሲሆን በዛሬው ደግሞ የምንመለከተው የስካት ናቲ የኔ አበባ ሚሊዮን በጣም أنا ولا زفنو لي سرتشي بثالي نا يعبدن بدني تمشي تونا جن نيو أنا زفنو الرجال عروش أشوف زفنو الرجال جن ميوزيك كليبو كنيا بحال كنيا سرعات كنيا وق كنيا منام وات أعلنو يسكت ناتي ميوزيك فيديو تابلو بتام مدفو مدفو كومنتوش بزي فيديو إيه بقى سلاشو نو جتمون اندزي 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 بيجي عالشر مكنياتو مي هيز بيبكا بيست مي بال رابر لو هناك الجامعة لج مايك لج ميكيل اندالو مالتي لج ميكيل ناتيريو اندالو تلو هي مي راسو علاك من ايه تنترس اندالا علاكم جن عمنا قونس ججارا راجو مكنياتو تلك لاني بتعم أهون إيه زفانو؟ نا إيه زفانو؟ بحر بك إياه برو زفانو شناش لزا بازي بأهون عديس عشاشلو سلاحو عشاشلو سايخون يوان عديس نغارة يزول لنسا لمتا ينوس مدفو نغار بن نغار لأن ناتم ترو عيد اللم نا إيه نغار نو بك نغار اللو نا منشين ولسيس ما نيقا من إيه نو دمو عانيك إيه عنغات شين منا أراي بالم أراي بالم تشيلال انت ما تشيلال اني قال كثار اقول امبارت كانتي غاز سون باند شات سكر አሁን ስላችሁ እንዲገባኝ የሞከርኩ ነው ግን ምን የሚገባኝ አይደለም ለምንድን ነው አንድ ቴብል ላይ እሱ ያለ ከፊት በዛኛው ሳይድ በዚህኛው ሳይድ የተላይሽቶችና እየመጡ እየበሉ ምናምን ነገር የሚያሳይ ማን ይገ ايه ነገር ለእናንተ ተውላችኋለሁ لا وين
አሁን ከዚህ በኋላ ያለው ፓርት ማለት ነው ቀይ እንትን ምናምን ነገር ያለው ፓርት ቀድሞ ያያችሁት ይቀጥላልና ይኖ ይን ላሳያችሁ ከፈልጋለሁ ከምሬ ነው ላሳያችሁ ፈልጋለሁ ግን እኔ የሚያሰገኝ የማዘር ጉዴ ነው ሺዝ ናጎነ አትመረኝም ይሄን ቪዲዮ ካያችሁ ስላች ወይ እንደዚህ ቢጂ ነገር ላይ የሆነ ስላች እንደዚህ እንደዚህ ነገር ልበልና እንደዚህ ልበልና እናንተ እዩ በቃ እንደዛ ይሻላል እንጂ አልቻልኩ ማን ይገል ልጅ በቃ እንደዚህ ያው ታሪዩ ስካትናት እዲ ዛሬ ይደብራል ዛሬ ይደብራል በነሽ ላይ ላይ ጀስት እንትን ለማድረግ ፋን ለማድረግ ነው እንጂ ሌላ ነገር የለም ይሄ ሙዚክ ቪዲዮ ከተመቻችሁ ማለት ነው ከምር ላይክ ሰታርጉ ምናምን እንዳትይሉ ማን ይብንም እንዳታ በቃ ግዕዝ ነው ኤአይ ተጠቅመዋል አይታችሁታላ ይሄ እንደዚህ እንትኑ ኤአይ ነው በእርግጠኝነት እኔ እቀጣለሁ ይሄ አሁን ይሄም ኤአይ ነው አያችሁታ ኤአይ ነው ዘታሪ ነው ማለት ነው የናውራ ደስ አይልም እንትም ረበስ ማም ድራ እና ቤቢ ሙዚክ ቪዲዮ ከተመቻችሁ ደሞ ላይክ ሼር ሰብስክራይብ ማን ከጀማው እንዳለ ይመቻችሁ አላብሱ